በአንድ ሳምንት ውስጥ 2000 ብር መስራት የምትችሉ ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። አካውንት ለመክፈት ኢሜል አድሬስ ታስቀባላችሁ፣ ፓስወርድ ታስቀባላችሁ፣ ሴኩሪቲ ፓስወርድ እዚህ ጋር አስቀብታችሁ ሳይን አፕ የምትሉን ትነካላችሁ፣ አካውንት ከፍታላችሁ። ከዛ እዚህ ጋር እንደምናየው ዌብሳይቱን ዲቴል ያሳየናል። እንግዲህ ምንድነው የሚለውን ዌብሳይቱ እንዴት ነው የሚሰራው የሚለውን ያሳየናል። እንዴት ገንዘብ መሳብ እንችላለን የሚለውን እያንዳንዱ ዲቴል በዚሁ ቪዲዮ ማስረዳችሁ ይሆናል ማለት ነው። ኢንቨስትመንት ፕላትፎርም ነው። በ11 ዩኤስዲቲ ነው መጀመር የሚቻለው። ሶ እዚህ ጋር መጀመሪያ ዲፖዚት ማድረግ ስለሚጠበቅብን ኮፒ አድርገን ወደ ታሪሷን ዲፖዚት ምትሆን ነክተን 11 በላም ፔስት አድርገን ከዛ ለተን እዚህ ጋር ሪቻርጅ ኮምፕሊት እንላለን። ሌቭል ዋን እንገባለን ማለት ነው። 200 ዩኤስዲቲ እሱ ይሰጠናል። በ11 ዩኤስዲቲ ነው መጀመር የሚቻለው። ሶ እዚህ ጋር ከታች ሚሽን ምትሆን ነክቼ ከዛ ጎ ምትሏ አነካለው ያው እሰራለሁ ማለት ነው። እዚህ ጋር ሪፈራል ሊንክ ኮፒ ለማድረግ ቲም ምትሏ አነክቼ ኮፒ አደርጋለሁ። ወደነችን ሼር ሳደርግ ሪፈራል ኮሚሽን አገኛለሁ። እዚህ ጋር ቪአይፒ ይላል። ሌቭሎቹ ነው የሚያገረም እናገኘው ኮሚሽን ያንዳንዱን ስቴፕ ይነግረናል ማለት ነው። እዚህ ጋር እንደምናየው ማይ ምትላለች። እዚህ ጋር ኢንቨስትመንት ሪከርድ የሚለውን ያሳየናል ማለት ነው። እዚህ ጋር ገብታችሁ ኢንቨስትመንት ሪከርዳችሁ ማየት ትችላላችሁ። አካውንታችሁን ኢንቨስት ምትለዋለች። ኢንቨስትመንት ሪከርዳችን እናያለን። እዚህ ጋር እንደምናየው በጣም ምርጥ የሆነ ዌብሳይት ነው። እየሰሩበት ስለሆነ ነው ገንዘብ ለእናንተም ሼር ለማድረግ ስለፈለግኩ ነው የማሳያችሁ ማለት ነው። ያው ኢንቨስትመንት ፕላትፎርም እስከሆነ ድረስ ማንኛውም ኢንቨስትመንት ከማድረጋችሁ በፊት ኢንቨስት ላድርግ አላድርግ የሚለውን ዲዛይን የምታደርጉት ራሳችሁ ናቸው። እዚህ ጋር ዊዝድሮዋልና ያው ዲፖዚት ሪከርድ ያሳየናል። እዚህ ጋር ያው ያለውን ነገር ማየት ይችላላችሁ። ፓስወርድ ለመቀየር ትራንስፈር ለማድረግ ፓስወርዳችሁን ወደ ዋናው ፓስወርድ ለመቀየር ወደ ሜን ፓስወርድ ለመቀየር ከፈለጋችሁ ሎጎት ለማድረግ ሞዲፋይ ለማድረግ የምንጠቀምበት ቦታ ነው በአጠቃላይ መልኩ ማለት ነው። እዚህ ጋር እንደምናየው እንግዲህ አሁን ወደ ስራው እንመለሳለን። ሶ ቪአይፒ ዋን የምትለዋን እነካታለሁኝ። ደን ፕሮሰሲንግ ብሎ ያመጣልኛል። ጎቱ ፊኒሽ የምትላለች። ጎቱ ፊኒሽ የምትለዋን እነካለሁኝ። ቀጥታ እናንተም እንደዚህ ትነካላችሁ። ከዛ ሎዲንግ ይላል። ደን ኮምፕሊት ሰክሰስፉል ይለናል። ኮምፕሊት ደሆነ ማለት ነው። ኮምፕሊት ታብ ላይ ገባልኝ። ሶ ከዚህ በኋላ የሰራሁትን ገንዘብ አለ። የሰራሁትን ገንዘብ ዊዝድሮ ማድረግ ነው የሚጠበቅብኝ። ሶ ዊዝድሮ ለማድረግ ዊዝድሮ የምትለዋ ታብ ላይ ሂጂ። ዊዝድሮ አደርጋለሁኝ። ኦልሬዲ ኮምፕሊት አድርጌያለሁ። ስራውን ሰርቼ ጨርሻለሁ ማለት ነው ጓደኞቼ። ሶ እዚህ ጋር እንደምናየው ይኸው መጣ ዊዝድሮ አልኩኝ ሆም ላይ። ከዛ በኋላ ዋሌት አድሬሴን አስገባለሁኝ። ትረስት ላይ ሂጂ ኮፒ አደርጋለሁ ዋሌት አድሬሴን እንደምናየው። ከዛ እዚህ ጋር መጥቼ እንግዲህ ኮፒ ካደረኩ በኋላ ፔስት አደረግና አማውንት አስገብቼ ፓስወርድ አስገብቼ ኮንፊርም የምትለዋን በተን አንድ ጊዜ እጫናታለሁ ማለት ነው። ከዛ በኋላ ኮንፊርም የምትለዋን በተን ከተጫንኳት በኋላ ወደ ዋሌቴ ይላክልኛል። ሰክሰስፉል ይለኛል። ወደ ዋሌቴ ኦልሬዲ ዊዝድሮዋል ሰክሰስ ብሎ እዚህ ጋር እንደምናየው ያሳየኛል። ዊዝድሮዋል ሰክሰስ አለ ቴን ተላከ ማለት ነው። ይኸው ትረስት ዋሌት ላይ 1.8 ዩኤስዲቲ ዛሬውኑ ገብቶልኛል። ሰው ልክ እንደዚህ መስራት ትችላላችሁ ማለት ነው። የዛሬ ቪዲዮን ይመስላል። በቀጣይ ባሪፍና በምረጡ ቪዲዮ እስከምንገናኝ ድረስ ሰላሙኑ ጀርሰንብትጉ